ተመልካቾቻችን ሰበር ዜናው አሁን ደርሶናል። ክቡር ጠቅላይ ሚኒስትር አብይ አህመድ መላውን የጸጥታ ኃይል ራሳቸው በመምራት የህልውና ዘመቻውን ከዳር ለማድረስ ለኢትዮጵያ ሕዝብ ቃል በገቡት መሰረት በግንባር ተገኝተው ቃላቸውን ተግባራዊ እያደረጉ ነው። በጠቅላይ ሚኒስትሩ ቁርጠኝነት የተነቃቃው ጀግናው ሠራዊታችን በዋቲ ካሳጊታ ግንባር ሲደረግ በነበረው ውጊያ ካሳጊታን አስቀድሞ ከአሸባሪው ህወሓት ነጻ ያወጣ ሲሆን ወደፊት በመገስገስ ቡርቃንና በባቲ ከተማ ዙሪያ ያሉ ተራሮችን ተቆጣጥሮ ወደ ባቲ ከምቦልቻ እየገሰገሰ ነው። በአፋር ክልል በጭፍራ ግንባርም ጭፍቱን የጭፍራ ከተማንና አካባቢውን ከወራሪው ነጻ አውጥቶ ወደፊት በመገስገስ ላይ ነው። መረጃውን ያደረሰን የመንግስት ኮሚኒኬሽን አገልግሎት ነው።